سمي ماكدة حسين عرشي بالال بالت دارنا يسوس سيتو شجو جناتني نيابيت يوم جمعرية كاغر وطو مسرات بزوم آي وددم ناتاچن بتلي بتام አትፈቅድም አገር ውስጥ ሰርተን አገር እንድናሳድግ አብረን እንድናድግ ነው የምትወደውና በትዳር ምክንያት ነው መጀመሪያ ከሀገር የወጣሁት ለዛ ነው ተፈቀደልኝ እንጂ አይፈቀድም ነበር መጀመሪያ ሰውጣ ወደ ዱባይ ነው ተጓዝኩት እዛም ዱባይ ሄልዝ ኬር ሲቲ ሜዲ ክሊኒክ ሲቲ ሆስፒታል የሚባል ሰርቻለሁ ከዛ በመጨረሻ ወደ አሜሪካን ሀገር ሙቭ አደረግንና ያው የራሳችንን ቤተሰብ መስርተን ስራም ልጆች ማሳደግም ጀመርን መጻፍም ተጨመረበት ወላጅነት ከቃላት ይልቅ በስሜት የሚገለጽ ድንቅ ተፈጥሯዊ ስጦታ ሁሉም ወላጅ ጋራ የሆነ ስሜት ቢኖረውም ልጆችን የተለየ ያስተዳደግ መርሆችን በመከተል ማሳደግ ደግሞ የወላጅ ስራ ነው እንደዛ መሆኖ ግን እናትነት ላይ ሲመጣ ፍቅሩ ይለያል ከሌላው በተለየ አይተነው የማናውቀውን ፍቅር ፍርሃትና ጥንካሬ ስለሚቻረን ልጆቻችንን ለማሳደግ ረጅም ርቀቶችን እንጓዛለን ለዚህም ይመስላል ማክዳ ሁሴን አርሺ ሴት ልጆቿን መሰረት አድርጋ የዓለም መብራቶች ስትል የህፃናት መጻፍ ለመሰነድ ምክንያት ይሆናት እዚህኛው መጻፍ ላይ ነው ያተኮርነው በእንግሊዘኛና በአማርኛ ወዳለውና ሌሎች የተጀመሩ በጣም ብዙ መጻፍቶች አሉኝ እነሱን ለመጨረስ ሞክራለሁ ይሄኛው ሲጻፍ መጀመሪያ በእንግሊዘኛ ነው የተጻፈው እና ወደ አማርኛ መመለስ ፈለኩኝ ያደኩበትን ሀገር መدرس ፈለኩ ለልጆችና አሁንም ወደ ተለያየ ቋንቋዎች ለመቀየር ወደ ትግርኛና ወደ ኦሮምኛውን አክቹአሊ እየሰራን ነው ሌሎች ተጨማሪ ቋንቋዎችንም ለመጨመር ፕላን አለ አላማው ያው ምን አድርገውን ነገር ደስተኞች ሆነን ማድረግ ከቻልን ደስተኛ ዜጋ ማፍራት እንችላለን ደስተኛ ዜጋ ሲኖርን ደግሞ ፍቅር የተሞላበት ቤት ይኖርናል ሰላም ያለው ሀገር ይኖርናል ማደግ እንችላለን ብዬ ሰላምንኩኝ ራሱንም ከዛ አንጻር ነው የመረጥነው እና ሁለት መልእክት አለው ወደ ኋላ ወይ እንመጣበታለን መልእክቱን በመጀመሪያ በማምስ ቾይስ አዋርድ የሚባል አለ ትልቅ ኦርጋናይዜሽን ነው እዛ ለቤተሰብ ፍሬንድሊ የሆኑ መጽሐፍቶችን ሊትሬቸሮችን እንደዚህ ስነ ጽሁፎችን እየመረጠ ሽልማት ይሰጣል በሱ ጎልድ አዋርድ ተሸልሟል መጽሐፉ ሌሎች ሌሎች ፕሮዳክቶችንም ይያየ ለቤተሰብ የሚሆኑትን ሽልማት ይሰጣል ላለፉት 20 አመታት የነበረ ድርጅት ነው ሁለተኛው ስቶሪ ሞንስተርስ የሚባል መጽሔት አዘጋጅ ድርጅት አለ ከመምህራኖችና ከላይብረሪያኖች ጋር ነው የሚሰራው ለልጆች የሚሆኑ መጽሐፍቶችን ይያየ የገመገመ ሽልማት ይሰጣል እሱንም አሸንፏል ሶስተኛውም እንደዚሁ ሊትሬቸር የገመገሙ ሽልማት የሚሰጡ ኦርጋናይዜሽን ናቸው ሁለተኛው ወደ 38 አመት ገደማ አክቹአሊ አለ አሜሪካን ሀገር ትልልቅ ታዋቂ የሚባሉ ሰዎችን እየጋበዘ ኢንተርቪው ያደርጋልና እነሱን ሶስቱን ሽልማቶች አሸንፏል እንግሊዘኛው በጣም ደስ ብሎኛል ትልቅ ክብርና ኃላፊነት ይሰማኛል አገር የምትሰራው የምትፈርሰውም ያው ልጆች ላይ ስለሆነ ልጆች ላይ የሚሰሩ ሰዎች ላይ በጣም አክብሮት አለኝ በተለይ ደግሞ አሁን ይሄንን መጻፍ ያዘጋጀችዋ ደራሲ ጋር ስትመጪ የምትኖረው ውጭ ሀገር ነው በእንግሊዝኛ ነው መጀመሪያ የጻፈችው በእንግሊዝኛ የጻፈችው በአማዞን በከፍተኛው ናት እየተሸጠ እየተነበበላት ሳለ ወገኖቿን አስባ ዛሬ ደግሞ በአማርኛ ቋንቋ ይሄንን መጻፍ አስተርጉማ ሰላምታሽ በጣም ደስ ብሎኛል እኔ እንግዲህ የሴቶች ልጆች እናት እንደመሆን የመጠን ስጽፈው ልጆቼን ያሰብኩ ነው የጻፍኩትና ለነሱ ምን አይነት መልእክት መንገር ፈልጋለሁ ምለው ባና ኖራችን ለማሳየት እንሞክራለን ቤት ውስጥ አብረን ስላለን ለልጆቻችንና ለልጆቼ ማደርገውን ነገር ለሌሎች ልጆች እንዴት ነው መደርሰው በያሰብኩኝ ከዛ ያው መጻፍ እችላለሁ መጻፍ ስለምችል በመጻፍ አድርጌ ልጆች መጻፍ ለምን አልጽፍም ብዬ ወሰንኩኝ ኮንቴንቱ ያው ሴቶች ልጆች ናቸው ካራክተሮቹ የተለያየ ያው ዓለም ላይ 7 ቢሊዮን ሰው አለ ለ7 ቢሊዮኑም የተለያየ ዝንባሌና ተሰጥኦ ነው ያለው አሁን ያለንበት ጊዜ በማወቅም ሆነ ባለማወቅ ያልተጻፉ የህብረተሰብ ህግጋት አሉ አይደል ውጤታማነትን ካንድ ነገር ጋር ያገናኙታል ለምሳሌ ወተሽ ሰርተሽ ገንዘብ ማምጣት ሊሆን ይችላል እንደሱ አይደለም ውጤታማነት ለሁሉም ሰው የተለያየ ነው
ላንዷ ቤት ቁጭ ብሎ ልጆቿን ማሳደግ ሊሆን ይችላል ላንዷ ወጥቶ ስራ ሰርቶ ገንዘብ ማምጣት ሊሆን ይችላል ላንዷ ሪሰርች መስራት ሊሆን ይችላል ይለያያልና ሁሉም ዝንባሌያቸውን ፈልገው አግኝተው ያንን የሚፈልጉትን ነገር ደስተኛ ሆነው እንዲሰሩት ለማስተማር ነው ይሄ ሐሳቡ የተጻፈው ከቨር ፔጁ ላይ እንደሚታየው ጥቁር ነጭ ብራውን አሉ ኤዥያን አሉ በሃይማኖታቸው ለመግለጽ ካራክተሮቹን ከመጀመሪያው ጀምሮ ራሴ ነኝ የቀረጽኳቸውና ያላቸውን የባህል አመጣጥ ባለባበሳቸው የሃይማኖታቸው በሚያደርጉት ምልክቶች ለመግለጽ ሞከረናልና ከልጅነታቸው ጀምሮ ጓደኛሞች ናቸው ስለዚህ ይሄ ልዩነት እንዳለ ሆኖ ይሄ ልዩነታቸው ሳይገድባቸው ወይም ደግሞ አንዷ እኔ ሐኪም ነኝ እቺኮ የቤትም ቤት ናት ብላ ወደታች ሳትመለከታት ምክንያቱም የሁሉም የሚያደርጉት ነገር እኩል ዋጋ አለው ለህብረተሰብ ሳትመለከታት አብሮ የዘለቀ በሰላም የዘለቀ በፍቅር የዘለቀ ጓደኝነት ነውና ያንንም ጭምር ለማስተማር ነው ከሷ ጋር በአጋጣሚ የተገናኘ ነው ደራሲ አማሃበር ለጉዳይ ሄጄ ቁጭ እንዳልኩኝ እኔን ፈልጋ መጣ ነው አላውቃትም አታውቀኝም ግን እኔን እንደምትፈልግ ዛ ስትናገር እሳቸው ናቸው አሏት ከዛ ከወንድሟ ጋር ነው በጣም በሚገርም ትህትና ጠየቀችኝ እስኪ ላንበበው አልኳት አነበብኩት በመጀመሪያ ደረጃ አንተ ነህ ከበደ በጣም በቅርብ የማውቀው በጣም የምወደው ጋዜጠኛና የስነ ጽሁፍ ሰው ነው ጥሩ አድርጎ ወደ ኢትዮጵያዊኛ መልሶታል ጥሩ አድርጎ ተርጉሞታል እኔ ደግሞ ካለኝ ልምድ እንዲሁም ደግሞ ከንባቤ ከምኔ ያንን መጽሐፍ ካነበብኩ በኋላ አንዳንድ ተራ ግድፈቶች ሊገኙ ስለቻሉ እነዚያን ማስተካከል ማቃናትና የግጥም ባህሪ እንዲኖረው በማድረግ በኩል ነው የሰራሁት የግጥማዊ ስልትን ተከትሎ በጥሩ መንገድ የመጣ ነው ከዛ ውጭ ግን ይሄ ተስፋን የሚፈነጥቅ አውንታዊነትን የልጆቹን ውስጣዊ ብርታትን አድምቆ የሚያሳይና መጨረሻ ለሰው በለፋበት በደከመበት ነገር ውጤታማ እንደሚሆን ለማሳየት የሄደ ስለሆነ ከላይ ስናየው መጽሐፉ በጣም ግሩም የሆነ ሐሳብ ያለውና ደስ ብሎኝ እኔ ለልጄን ያነበብኩላትና ምን ያህል እንደተደሰተች አይቻለሁኝ ስለዚህ በዚህ አይነት መጽሐፉ በጣም ይበረታታ ነው ብዬ አምናለሁኝ የህፃናት መጽሐፍን ስታገመግሚ ብቻሽን አይደለም ልጅ ካለ ከልጅ ጋር ጥሩ ነውና ለልጄ እኔም አንብቤለት ባለቤቴም አንብባላት ድገሙልኝ ነው የሚለው ስለዚህ መጽሐፉ ሰክሰስፉል ነው ልጆችን በጣም የሚማርክ መጽሐፍ ነው ከልጆች አቋያ ዝግጅቱም አሁን እሷ በጣም በአርት ፔፐር ነው አርት ፔፐር ይፈልጋል የህፃናት መጽሐፍ ምክንያቱም ከለር ፉል የሆኑ ስዕሎች እንደሚገባ ያሉት ግጥም ይወዳሉ በግጥም የተዘጋጀ ቀለል ባለ ቋንቋ በአብዛኛው እዛ ላይ ያሉት ከጥቂት ቃላት በቀር ቀለል ባለ ቋንቋ የተዘጋጀ መጽሐፍ ስለሆነ ልጆች በቀላሉ የሚያነቡት የሚወዱትና ትልቅ መልእክት ያለው መጽሐፍ ነው መጽሐፉ ለልጆች ቪዥናቸውን ከልጅነታቸው ጀምሮ ምንድነው መሆን የምፈልገው የሚለውን ጥያቄ እንዲጠይቁ የሚያደርግ ነው ልጆች ሲያነቡት ምክንያቱም ካራክተሮቹ መጽሐፉ ላይ ተሽ አንዷ ፓይለት አንዱ ነጋዴ አንዱ ሳይንቲስት አንዱ መምህር የተለያየ ነገር መሆን የሚፈልጉ ልጆች ከልጅነታቸው ጀምሮ ያንን ምኞታቸውን ይዘው መጨረሻ የት እንደሚደርሱ ለማሳየት የተጻፈ ነው ሆሃያት ይሄ በዘፈቀደሃ በዘፈቀደለ ማነው አ ጸ እንደዚህ አላምንም እኔ ሁሉም ሶስቱም ሃ የራሳቸው ቦታ አላቸው ሁለቱም ሰ የራሱ ቦታ አለው አ እንደዚህ አለው ጸ እንደዚህ ወይ የራሳቸው ታሪካዊ አመጣጥና ትርጉም አላቸው እኔ በዛ ነው የማምነው እንጂ በሃሌታው ሃማይ ጻፈውን በሃመሮሃ ማይ ጻፈውን በሃዘብዙሃን ተጽፎ ሲገኝ ነባር ታሪካችንን የሚያቃውስና የቋንቋችንንም ጥንታዊ ፍሰት የሚያናጋ በመሆኑ ያንን ስለማልቀበል በዚህኛው በማከዳ መጽሐፍም ላይ ያንን ትክክለኛ የፊደል አወራረድ ተጠቅሜያለሁኝ ለዚህም አንዱ ለኢትዮጵያውያን ለሀገሬ ልጆችና ህዝብ ልጆች የሚማሩበት በመሆኑ ፊደላቱ ቦታ ቦታቸውን ይዘው እንዲታዩ ማድረግ አንዱ የደራሲነት ግዴታ ነው ሁለተኛው ደግሞ
ውጭ ሀገር የተወለዱ ኢትዮጵያውያን ህፃናት በሚያነቡበት ጊዜ የትኛው ቦታ ላይ ሀሌታ ውሃ፣ የትኛው ቦታ ላይ ሀመር ውሃ፣ የትኛው ቦታ ላይ ሀዘ ብዙሃን ወይም አ አልፋው አ እና ይሄ ደግሞ አይኑ አይ የሚባለው እንደተጠቀምኩ ካዩ በኋላ ጠይቀው ሊረዱ ይችላሉ። ይህንንም ያግዝ ዘንድ በመጽሐፉ መጨረሻ ላይ የፊደል ገበታ አስገብተንበታል። ኢንተሊጀንት ናቸው ከምናስበው በላይ። እኛ ምንበልጣቸው በኤክስፒሪየንስ ብቻ ነው። አንዳንዴ የሚናገሩት ነገር አው ልክ ነሽ ብለሽ ተቀብለሽ ብቻ ነው የምትሄጂው፣ ምክንያቱም በምንም ከዛ በላይ ልታብራሪው ስለማትች። ከምናስበው በላይ ኢንተሊጀንት ስለሆኑ የኛ ኃላፊነት ደግሞ በጥንቃቄ ፍለፊታቸው የምናቀርበውን ነገር በማስተዋል መስራት ነው ያለብን። ካላሳየናቸው ካላዩት ነገር አይመርጡም አይደል? ከሚያዩት ነገር ነው የሚመርጡት። ስለዚህ ጥንቃቄ በተሞላበት ሁሉም እኩል እንደሆነ፣ ያቺ ነጭ ስለሆነች መጥፎ እንዳልሆነች፣ ያቺ ጥቁር ስለሆነች እንደዚህ እንዳልሆነች፣ እንደዚህ ሳይከፋፍሉ እንዲያድጉ። ስንወለድ በፍቅር ነው የምንወለደው፣ ጥላቻን ነው የምንማረው። ልጅ ከፍቅር ውጪ የሚያውቀው ነገር የለም። አድጎ ነው ጥላቻ ነው የሚማረው። ሶ ጥላቻ የሚባለው ነገር ጋር ሳይደርሱ ሁሉንም በአንድ አይን ነው ልጅ የሚያዩት። አይተሻቸው ከሆነ መጫወቻ ቦታ ብትታያቸው ገብተው ይጫወታሉ። ማነህ? ምንድነህ? ከየት ነው የመጣኸው? ሚል ነገር ልጅ አያውቅም፣ አዋቂ ነው የሚያውቀው። ስለዚህ ያንን እዛ ላይ ለማበርታት ነው እንጂ አዲስ ነገር ለማስተማር አይደለም። ጥላቻ አያውቁም፣ ልዩነት አያውቁም። ይሄ እንደዚህ ነው፣ ይሄ እንደዛ ነው አያውቁም። ይሄ አበሳጨኝ ወይም አስደሰተኝ የሚለውን ነገር ሊነግሩሽ ይችላሉ ትንሽ ከፍ ሲሉ እንጂ፣ ፍቅር ስለሆነ የሚያውቁት የእነሱ ፍቅር ላይ ለማበርታት ለማጎልበት ነው ይሄን ያደረግ ነው። የዛሬዋ የዓለማችን ሀያሏ ሀገር አሜሪካ የተፈጠረችው ትላንት በዚያ ስፍራ ይኖሩ በነበሩ ቀይ ህንዳውያን አማካኝነት ነው። አውሮፓውያን ያንን ክፍለ ዓለም ካገኙም በኋላ ከአውሮፓ እየተሰደዱ ሄደው ቀይ ህንዳውያንን ከፍተኛ በደል በማድረስና እነሱ በገዛ ሀገራቸው በመበደል ስደተኞቹ የበላይነትን ይዘዋል። ከዛ በኋላ ታዲያ ከመላ ዓለም እየተሰደዱ የሄዱ ህዝቦች በዩናይትድ ስቴትስ ኦፍ አሜሪካ ውስጥ አሉ ማለት ይቻላል። እነኚህ ከመላ ዓለም የሄዱ ህዝቦች የራሳቸውን ጥንታዊ የሆነ ባህል፣ እምነት፣ ቋንቋ አላቸው። አሜሪካ ከገቡ በኋላ ግን ወደ አንድነት መጥተዋል። ይሁንና ግን በዲሞክራሲ በግንባር ቀደምትነት ስሟ የሚነሳው አሜሪካ በ1900ዎቹ አካባቢ ቀላል የማይባል በሴቶች ላይ መድሎ እንደነበር ታሪክ ይናገራል። ለዚህም ነው ዛሬም ድረስ መልኩን እየቀያየረ የሚታየው ሴቶችን ዝቅ አድርጎ የማየት አባዜና ዘረኝነት በተለያየ መንገድ መቃወም ግድ የሚለው። ይህንን የህፃናት መጽሐፍ ታዲያ በዚህ ጉዳይ ላይ አንዳች ነገርን ይላል። መጽሐፉ በጣም ደስ የሚለው በአንድ ትልቅ ምክንያት ነው። አንዱ ተጽዕኖን፣ በሴቶች ላይ ያለን ተጽዕኖ፣ አትችይም ባይነትን፣ ከወንድ በታች ነሽ ባይነትን፣ ሰርታችሁ የትም አደርሱ ባይነትን፣ በተጽዕኖ ስር ሴቶች እንዴት እንደኖሩና እንዳሉ፣ ይህንን በህብረተሰቡ የሚደርስባቸውን ተጽዕኖ አስወግደው ወይም ደግሞ ገለል አድርገው ዓላማና እቅድ ይዘው ከህፃነታቸው ጀምሮ ዓላማቸው ግብ ለመድረስ የሚያደርጉትን ጥረትና ትግል የሚያሳይ ነው። ከገረመኝ የተለዩ ነገሮች አንደኛው ልጆቻችንን ወይም ስለ ልጆች ምን መሆን ትፈልጋለህ ሲባል ፓይለት ምናምን ምናምን ነው። ሴት ናቸው ካራክተሮቹ እና ሁሉም ከልጅነቱ ምርምር የሚወዳለ መንከባከብ የሚወዳ ሁሉም እንደየዝንባላቸው በኋላ የፈለጉትን ይሆናሉ። እና እዚህ መጽሐፍ ላይ ብዙ ጊዜ ልብ የማንለውን እንደ ፕሮፌሽን የማናየውን አንድ ነገር ጉልህ አድርጋ ሰርተዋለች። የልጅነት ህልሟ በአእምሮዋ ብርታት ደረሰ ስኬት ላይ። ፒሪያ እንዳደገች አውሮፕላን ይዛ ወጣች ወደ ሰማይ። ነገር ግን ፒሪያ ልጅ እንደወለደች በጣም የሚወደድ አዲስ ህልም አገኘች። ስራዋ አቋርጣ አውሮፕላን ማብረር፣ እቤቷ እየዋለች ልጆቿ በምቾት ትንከባከብ ጀመር። አያት ቅድመ አያቶቻችን ያውቁታል። አያት ቅድመ የድሮ እናቶቻችን፣ አሁን ግን እየረሳ ነው የመጣው። ልጅ ማሳደግ ፕሮፌሽን አይመስልንም። እዚህ መጽሐፍ ላይ አሻንጉሊቷን የምትንከባከብ ካራክተር መጨረሻ ህልሟም አግብታ ልጆች ወልዳ
ልጆቿን ኮትኩታ ማሳደግ ነው። ስለዚህ የቤት መቤት ሆኜ አንዲት ሴት ልጅ እኔ አድጌ የቤት መቤት ሆኜ ልጆቼን ለጥቁም ነገር ማብቃት ነው የምትፈልገው ብትል ፕሮፌሽን አይመስልንም። ትልቅ ግብ ነው ልጆችን መስራት ልጆችን ማብቃት እና ይሄንን በ21ኛው ክፍለ ዘመን ካናዳ የምትኖር ሴት በእንግሊዝኛ ለዓለም ጽፋ ለኛ ደግሞ አምጥታልናለች እና ይሄ የመጻፉ በጣም ልዩ ጎን ይመስለኛል። እነዚህ ህፃናት ከግብ ለመድረስ ሰባቱም የተለያየ ዓላማ ነበራቸው። አንዷ ፓይለት ሆናለሁ ትላለች፣ አንዷ ወደ ጠፈር በራሪ ሆናለሁ ትላለች፣ አንዷ ደግሞ የእጽዋት ማልማት ስራ ሰራለሁ ትላለች። ሰባቱም ቤተሰብ ህብረተሰብ ካደረገላቸው ጥረት በተጨማሪ ራሳቸው ባደረጉት ልፋት በትምህርትም በመታገዝ ያንን የፈለጉትን ግብ አሳክተዋል። ይህንን በሚሆንበት ጊዜ ተጻራሪ አልነበረም ወይ መሰናከል አልነበረም ወይ ነበሩባቸው? እነዛን የሚጻረሯቸውን ሰዎች ሁሉ በስራ አሸንፈው በትምህርት ድል አድርገው በመጨረሻ ላይ የህልማቸውና የተስፋቸው ባለቤት ሆነዋል። ህልማቸውን አሳክተዋል፣ ተስፋቸውን አለምልመው እንደውም ለሌሎች አርአያና ተምሳሌት ሆነዋል። ስለዚህ መጽሐፉ አለመሸነፍን ያስተምራል። አለመንበርከክን ያስፈልጋል። አእምሯችንን በትምህርት መሙላትን ያስፈልጋል። ህብረተሰብ ለልጆቹ የሚያበረክተው መጽሐፍ ደግሞ ገንቢውን የሚያንጸውን መጽሐፍ በማቅረብ ልጆቹን መለወጥ አለበት በሚል ያስተምራል። ባለደግ ልቧ ጎበዟ ልጅ ሰላም ልጆች በመንደሯ በጨዋታ መሃል ወደቁ ተጎዱ ሲባል ዝም አትልም። ፈጥና ትገኛለች የተጎዳውን ሰው ልታድን ልታክም። ልጆችን በመርዳት ታገኛለች ደስታ ከዚህ በላይ የለም ለሰላም የሚሰጥ ልባዊ እርካታ። ትኩረቷ ብርታቷ ብሩህ ጭንቅላቷ አንደኛ አድርጓታል ሁሌም በትምህርቷ። የልጆች ተረት መጽሐፍ ሲጻፍ ቀላል ቋንቋ ቀለል ያለ ስም ሪትሚክ የሆነ አዝማቻው የሆነ ታሪክ በየአዝማቹ የሚመጣ ሪትሚክ ነገር ይፈልጋሉ። ከዚያ ግጥማዊ ነው፣ ግጥም ይወዳሉ። በየመሃል ላይ ግጥም ጣል ጣል ሲልበት ልጆች ይወዳሉ። ስለዚህ ከዚህ አንፃር እሱ አንዷ ሙሉ በሙሉ በግጥም አድርገው ነው የሰሩትና ልጆች ደስ ይላቸው ግጥሙንም ያዩ ታሪኩንም እየተከተሉ የሚሄዱበት አይነት አጻጻፍ ነው የመረጠችው እና ተሳክቶላታል ብዬ አስባለሁ። እንግሊዘኛው አማዞን ላይ ይሸጣል። ባርንስ ኤንድ ኖብልስ የሚባል ልክ እዚህ ሀገር ቡክ ወርልድ እንደሚባል ትልቅ መጽሐፍት መሸጫ መደብር አለ። እነሱም ዌብሳይታቸው ላይ ይሸጣል። ያው ስቶራቸው ውስጥ እንዲይዙት እየሰራን ነው። አማርኛውም አማዞን ላይ አለ። ከዛም ባሻገር ግን ዲሲ፣ ቨርጂኒያ እና ሜሪላንድ አካባቢ ለሚኖሩ ሰዎች አቡጊዳ የባህል ማዕከል የሚባል የባህልና የቋንቋ ማዕከል የሚባል አለ፣ ወደ ስፕሪንግፊልድ ቨርጂኒያ አካባቢ። እነሱ ጋር ቢሄዱ አካል መግዛት ይችላሉ። በጣም የደነቀኝ ነገር ማክዳ መጽሐፉን በዚህ ደረጃ አሳትማ ማምጣቷ ብቻም ሳይሆን እንዳየሽው እየተመለከትን እንዳለ ነው ከፍ ባለ አቀራረብ ምርቃቱን ሞገስ ኖሮት ታስቦበት በዚህ ደረጃ መዘጋጀቱ ራሱ ተስፋችንን የበለጠ የሚያለመልም ነው። እንደሚታወቀው እንኳን የልጆች መጽሐፍ ቀርቶ አሁን አጠቃላይ የህትመት ነገር እጅግ አደጋ ያንዣበበበት አሳዛኝ ሁኔታ ላይ ያለ ነው። ምክንያቱም በየጊዜው ነገሮች ይጨምራሉ፣ ግን ደግሞ ከመጽሐፍ ህትመት ጋር የተያዙት ነገሮች የበለጠ ይጨምራሉ እና ያንን ተቋቁሞ ጥሩ ነገር ማበረከት ለትውልድ የሚሆን ትሩፋት ይበልጣል ብላ ይህንን ጥቅሟ በዛ ደረጃ አስባ የሰራች ነው የሚመስለኝ እና ከዛ አኳያ እንዲህ አይነት ነገሮች የበለጠ ተስፋ እንድታደርግ ያደርጋል። እንደ ሀገር በመንግስት ደረጃ በደንብ ተጠንቶ እንዲህ አይነት ነገሮች የሚበረታቱበት ሁኔታ ቢኖር መልካም ነበረ። ያ እንዳለመታደል ሆኖ በተጨባጭ እያየን አይደለም። ግን በግለሰብ ደረጃ እንዲህ አይነት እንቅስቃሴዎች መኖራቸው ደግሞ በአንድ በኩል የግማሽ ብርሃን እንድናያይ የሚያስችልም ጭምር ነው እና መልካም እይታ ነው ያየችው ማክዳ። በዚህ አጋጣሚ በእውነት እጅግ ያለኝን ክብር መግለጽ እፈልጋለሁ። የመጀመሪያ መጽሐፌ ነው እና እያሰብኩ የጻፍኩት ልጆቼን ነው። ገንዘብ አገኝበታለሁ እንደዚህ ሰው ብዙ ሰው ይወደዋል ብዬ አልነበረም። ለልጆቼ መንገር የምፈልገውን ነገር ለሌሎችም ልጆች መንገር ስለፈለግኩኝ እያንዳንዱ ቤት እያንኳኳው መሄድና መንገር ስለማልችል በመጽሐፍ ለመድረስ ሞከርኩኝ እና ከልቤ ነው የተጻፈው።
ከዛ ግን መተው ወይ ጉድ በጣም ሚደንቅ መጻፍ ነው እና አደራሽን መጻፍ እንዳታቆሚ ሲሉኝ እኔ ነው እንደምሉ ተላልለው አንዳንዴ እና በጣም ጥሩ መልስ ነው የሰጡኝ በጣም አድነቀውታል ወደውታል ሐሳቡንም ወደውታል እና ደስ ብሎኛል በጣም ውጭ ያላችሁ ሰዎች ባካችሁ መንግስትም እዚህ ያሉ ባለሀብቶችም ችግሩን እየተረዱት አይደለም እና ባካችሁ የጻናት መጻፍ ላይ አግዙ ምክንያቱም አሁን የታተመው መጻፍ አይተሹ ከሆነ አርት ፔፐር ነው በጣም ውድ ነው ወረቀት ተወዷል ተራው ወረቀት እንኳን ተወዷል እንኳን የጻናት ወረቀት ስለዚህ ያንን ፈንድ የሚያደርግ የሚደግፍ ከሌለ የጻናት መጻፍ አደጋ ውስጥ ነው ያለው ስለዚህ እዚህ ላይ ትኩረት ሰጥተው እንዲሰሩ እና ሷን አንድ አሪያ እንዲከተሉ እመክራለሁ